ጤና ይስጥልን ተመልካቾቻችን፣ እንደምሰምታችኋል። ይህ አውሎ ሚዲያ ነው። ፕሮግራማችን ደግሞ ስለ ሀገር ይሰኛል። የዛሬ ስለ ሀገር እንግዳችን አቶ የሺዋስ አሰፋ ናቸው። የኢዜማ ሊቀመንበር ናቸው። እሳቸው እንግዲህ ዛሬ ቆይታ የምናደርገው አጠቃላይ በሀገራችን ወቅታዊ ጉዳይ፣ በምርጫ ጉዳይና በፓርቲያቸው ዋና ዋና ጉዳዮች ላይ አንስተን ምንወያይ ይሆናል። አቶ የሺዋስ ፈቃደኛ ሆነው ስለመጡ ከልብ አመሰግናለን። እኔም ስለጋበዝከኝ አመሰግናለሁ በጣም። መልካም። የፖለቲካ ስራ እንግዲህ አሁን ምርጫ ላይ ነው ያላችሁት፣ የሰዓትን ማብቃክተው በእርግጥ የስራው አንድ አካል ቢሆን ስለመጡልን ከልብ እናመሰግናለን። በትግራይ ጉዳይ ላይ ሀገራችን ያለችበት ሁኔታ እናውቃለን። ያለውን ጦርነት የምንረዳው ነው። መንግስት የህግ ማስከበር ይለዋል፣ ሌሎች ኃይሎች ደግሞ ጦርነት ይሉታል። ከዛም ያለፈ ደግሞ የሚነሱ ሰብአዊ ቀውሶች አሉ፣ የፖለቲካ ትርምሶ አለ። ዓለም አቀፍ የኢትዮጵያ መልክም ዲፕሎማሲም ላይ ከፍተኛ ጫናና መነጋገሪያ የሆነ ጉዳይ ሆኗል። አቶ የሺዋስ እርስዎ ደግሞ ወደ ትግራይ ሄደው ነበረ። እንደው ቀለል ያለ ጥያቄ፣ ትግራይ ሲሄዱ ሲያዩት ያለው ሁኔታ ምንድን ነው የተሰማሁት? ምን ገጠመት? በጣም አመሰግናለሁ በድጋሚ። አንድ ፖለቲከኛ ወይም አንድ ግለሰብ ወደ ሚዲያ ሲመጣ ሚዲያውን ወይ ጋዜጠኛውን ሳይሆን ከጀርባ ያለውን ኦዲየንስ፣ ከኋላ ያለውን ሰሚ ማሰብ አለበት የሚል እምነት አለኝ። ያንንም አክብሮ መናገር አለበት የሚል እምነት አለኝ። መረጃ ለሁሉ መድረስ አለበት። በዛ ረገድ ዝም ብሎ ፊት ለፊት የሚታየውን በቃሉን ብቻ ሳይሆን ከእሱ ጀርባ ያለው ሰው የሚያዳምጠውን ሰው እሱን አስቦ መናገር መቅረብ አለበት የሚል እምነት አለኝ። ይችን መግለጽ ስለፈለግኩ ነው። ትግራይ እንግዲህ በኢዜማ ስራ አስፈጻሚ ተወስኖ አራት ቦታዎችን ነው የሄድነው፤ ኮንሶ፣ ቤንሻንጉል እና ማይካድራ፣ እንደዚሁ መቀሌ እና የመቀሌው ቡድን እኔ ነበርኩ እየመራው ሄድኩት። የጦርነት መልካም ውጤት የለውም እና በደረስኩ ጊዜ በጣም ብዙ ልብ የሚሰብሩ ነገሮች ነው ያየሁት። በእርግጥ የዚህ ሁሉ ምስቅልቅል ባለቤት ህወሓት ነው። ይህን ሁሉ ያመጣው ህወሓት ነው። ይህንን ዓለም ያወቀው ነገር ነው። እዛ የነበረው የህዝቡ ስሜት የመጀመሪያው ምንም እንቅስቃሴ አልነበረም። እኔ በሄድኩበት ጊዜ ለምሳሌ ትምህርት ቤቶች አልተከፈቱም። የኮንስትራክሽን ስራዎች እንደዚህ የተጀማመሩ ነገሮች በሙሉ ቆመዋል። ለምሳሌ ጥያቄ የነበረው መሶበ ስራ ቢጀምር ጠቅላላ እንቅስቃሴው ይጀምራል። ራሳቸው መቀሌ ውስጥ ያሉ ሰዎች በምዕራብም በሰሜንም ትግራይ አካባቢ በሚሰሙት ነገር በጣም እየተሸበሩ እያዘኑ ምናምን የነበረበት፣ ከሁሉ በላይ ደግሞ ከየአካባቢው የመጡ ወደ 8 ትምህርት ቤቶች ላይ የተጠለሉ ሰዎችን የተወሰኑትን ለማየት ሞክሬያለሁ። ህጻናትም አረጋውያንም ምናምን ያሉበት እነዚህ ሰዎች በእውነት እዛ መግለጫውም ላይ ተናግሬዋለሁ። የመጀመሪያው የደረሰላቸው የመቀሌ ህዝብ ነው። የሚበላ የሚጠጣ የሚለበስ የሰጣቸው በመጀመሪያ የደረሰላቸው የመቀሌ ህዝብ ነው። ከዚያ በኋላ ሌላው በአጠቃላይ የኢትዮጵያ ህዝብ ሊረዳቸው ሞክረዋል። እንግዲህ እንዳልኩ የችግሩ ስፋትና ጥልቀት፣ ሰው የሚሄድበት ፍጥነት ሊለያይ ይችላል እና እነዚህን አሳዛኝ ሁኔታዎችን አይተን የመጣ ነው። ያየነውን የሰማነውን በትክክል ተናግረናል የሚል እምነት አለን። በተወሰነ ደረጃም መንግስት ቶሎ እንዲሄድ ጫና አሳድረናል የሚል እምነት አለኝ። ሁሉም ሰው አይኑን ወደዛ እንዲያዞር፣ መግለጫችንም እንደዛ ነው የነበረው። ኢትዮጵያዊ ነን ካል ወገን አለን ካል ፊታችን ወደዛ ማዞር አለብን። የመድኃኒት ለምሳሌ የስኳር እንደዚህ የመሳሰሉ መድኃኒቶች ጊዜ የሚሰጡ አይደለም። የመድኃኒት ጥያቄ፣ የአልሚ ምግብ ጥያቄ፣ የመጠለያና የልብስ የማደሪያ ጥያቄ ውሎ የሚያድር አይደለም እና ቶሎ በጣም ላመሰግን እፈልጋለሁ በዚህ አጋጣሚ አቶ ምትኩ የእርዳታ ማስተባበሪያው ሰው። ኦልሞስት 2 ሳምንት እዛ ነበሩ እኛ ብሄድን ጊዜ። ከዛ በኋላ ፈጠን እያሉ ለመስራት ሞክረዋል። ሌሎች የዓለም የምግብ ፕሮግራም ሰውም እዛ አይተናቸዋል። ፕሬዚዳንቷም የሰላም ሚኒስትሯም እንደዚሁ። እንግዲህ ጊዜያዊውን ችግር ለመቅረፍ የሚችሉትን አድርገዋል ሞክረዋል የሚል እምነት አለ። ሁለት መልክ ይዞ መንግስት እየዋሸ ነው የሚለው አሉ። በሌላ በኩል ደግሞ ዓለም አቀፍ ድርጅቶችም ሆነ የህወሓት ኃይሎች እየዋሹ ነው እንጂ እኔ እርዳታ እያደረግኩ ነው እየሰጠው ነው በምችለው ደረጃ እየጣርኩ ነው ይላል መንግስት። የእርስዎ ደግሞ እይታ ይኖራል ቦታው ላይ ሄዳያዩት። በዋናነት ግን አሁንም ለችግሩ ጦርነቱ ማስቀጠል መፍትሄ ይሆናል ብላሉ ያስባሉ? ምንድን ነው መፍትሄ ብሎ ያስባሉ? ማለት አሁን ምሳሌ ዛሬ ጠዋት 524 ሴቶች መደፈራቸውን ዶይቼ ቬለ የዘግበው እዛ አካባቢ በ3 ወር ውስጥ ዜና እያየው ነበርና
አልቆመም በዛም በዚህም እንሰማለን የነበረው ደግሞ ባጭር ጊዜ የሚያልቅ ቶሎ ችግር ወጥቶ እንደተባለው የግ ማስከበር ብቻ ሆኖ የሚያልቅ ነገር ነበር በሰው ስነ ልቦና ውስጥ የሆነው ግን አቶ ይሽዋስ እርሶ የኢትዮጵያ ፖለቲካም ሲከታተሉ ነበር አሁንም የጦርነቱ መከተል መፍትሄ ነው ብለው ያስባሉ ማንም ጤነኛ ምሮ ያለው ሰው ጦርነቱ መከተል አለበት ብሎ ያስባል እንደዛ ብሎ ሊነግርህም አይችልም እኔ ጦርነቱ ባይሆን እንደውም ባይጀመር ደስ ይለኝ ነበር አይደለም ይቀጥል እንዲያርግ ለማለት በተረፈ ግን እኔ የትግራይ ህዝብ ጣፋንታው ከሌላ እንትን ጋር የተያያዘ ይመስለኛል ለምሳሌ እንዲራዘምና እንዲራገብ ከሚፈልጉ ሰዎች ጋር የተያያዘ ይመስለኛል ለምሳሌ አንድ ውጭ ያለ ሚዲያ ወይም አካል ዜና እንዲርበው ተደርጎ ተፈጥሯል ምንም አልተፈጠረም አሁን ትግራይ ሰላም አደረች ብትለው የሚከፋው ይመስለኛል መሆን ያለበት ግን በዛ አይደለም ሰላም እንዲሆን ነው መሰራት ያለበት እየተራገበ በሰው ደም ላይ መነገድ በሰው ደም ላይ የሚዲያ ጋጋታና የፌስቡክ ምናምን ላይክ መልቀም አይደለም መታሰብ ያለበት ስለዚህ እኔ እንዲቆም ነው የምፈልገው እንዲቋጭ ነው የምፈልገው ሁሉ ጊዜ በጦርነት ውስጥ የሚጎዱ እናቶች ህፃናት አረጋውያን ናቸው ያንን ደግሞ ባይኔ አይቻለሁ አልቅሼ ነው የመጣሁት እነማን እንደተጎዱ እነማን እዛ መከራ ውስጥ እንደገቡ ሄጄ ባይኔ አይቼ በእጅ ዳስሼ ነው የመጣሁት ምን አይነት ተሰቃቂ ሁኔታ እንደሆነ አይቻለሁ ስለዚህ በምንም ታምር አንድ ሰዓትም እንዲቀጥል አልፈልግም ግን ደግሞ በዚህ መጡ በዛ ገቡ ምናምን ይያሉ የሚያስቀጥሉ ሚዲያነን አክቲቪስት ነን ምናምን የሚሉ ሰዎች አሉ ስለዚህ እነሱ ነው መገሰጽ ያለባቸው ይሄ ነገር መቆም ነው ያለበት የትግራይ ህዝብ የሚረጋጋበትን ስራ ነው መሰራት ያለበት ለምሳሌ በግልጽ ሽማግሌዎችን አግኝቻለሁ ትልልቅ ሰዎች እዛ ምንድነው የህዝቡ ጥያቄ ትምህርት እንዲጀመር ስራ እንዲጀመር እንቅስቃሴ እንዲጀመር ሶበ እንዲከፈት በሰሜን በኩል ያለው የትግራይ ክፍል አሁንም ችግር ስላለበት እሱን አፋጣኝ መፍትሄ እንዲሰጠው ይሄንን የጠየቀው ሰው በሚያሳዝን ሁኔታ መቀሌ ለመጀመሪያ ጊዜ አይደለም ዶክተር ደብረጽዮንም ይያሉ ሄደን ስብሰባ አርገን ካንዶ ዓለም ጋር ሁሉ አርገናል የዛን ጊዜ ካድሮች ሲሉ የነበሩን ህዋትና ትግራይ ህዝብ አንድ ነው እንደዚህ አትበሉ ይሄ በጣም አደገኛ ነገር ነው ዛሬ ያሱ በጣም ከፍተኛ ዋጋ ያስከፈለ ይመስለኛል ይነዚያ ካድሮች አባባል ለምንድን ነው እንደዚህ የሚል በርግጥ በትክክለኛው ነገር እኛ ያለው ነው የትግራይ ህዝብና ህዋት አንድ አለ መሆኑን እነዚህን ሰዎች መደበቂያ እንኳን ቦታ ሲያጡ በደም ማሳያል ሚደብቃቸው ቢሆን ህዝብ ይዛቸው ቢሆን ለምን ሸረንቆላ ምናምን ውስጥ ቱቦስ ለምን ይገኛል ህዝብ ውስጥ ነው መገኘት ያለባቸው አይደል ህዝብ ነው መከላከል ያለበት ስለነሱ የሚከላከል ህዝብ የለም ምክንያቱም ለዛ ህዝብ ምንም ስላልተቀመጡ ስለዚህ ቀድም በተወሰነ ደረጃ ሰነግረ ነበር ፓርቲና መንግስትን መለየት ያስፈልጋል ቡድንና ህዝብን መለየት ያስፈልጋል በተለይ ደግሞ ፓርቲና ህዝብን ፈጽሞ መለየት ያስፈልጋል ህዝብ ትልቅ ነው ዘላለማዊ ነው የሚኖር ነው ፓርቲ ደግሞ የሚጠፋ የሚሻሻል የሚቀየር ነው ባጭሩ የአንዱ ከችግሩ ዘካባቢ ካለው አቶ ይሽዋስ የኤርትራ ሰራዊት መግባት እና የአማራ ሚኒሻ መግባት ዓለም አቀፍ ተቋማትን ጭምር በከፍተኛ ተጽዕኖ ያነሱታል የኢትዮጵያ መንግስት የአማራ ሚኒሻን ችግር የለውም ልዩ ኃይሉም በፈለኩት ቦታ ማሰማራት ይችላሉ ሲል መልስ ሰጥቷል የኤርትራን ሰራዊት ግን አልጋበዝኩም ወይም እንዲገባ ውል የለኝም ብሏል አሁን የኤርትራ ሰራዊት መግባቱ ቢዚ ብሎናል ይሄ ሲጻፍ ሲንቀሳቀስ ሲናገር ሰዎች ስለማይ ኢትዮጵያ በጠላት ኃይል ጠርታ አስወረረችን አገራችን አይደለችም የሚል ምሁራን እየመጡ ነው ያሉት ከትግራይ የርሶ እይታ እዚህ ላይ ምንድን ነው ምናልባት የፓርቲው የኢዜማ ማቋም ካለ በኤርትራ ጦር ላይ ምንድን ነው ያለው ነገር የኢዜማ ግልጽ ያለ መግለጫ ወጥቷል ይሄን በተመለከተ መንግስት ማብራሪያ ይስጥ በመጀመሪያ ዝም ብሎ በመላመት ህዝቡ ከመሄድ ይሄ ተባለው እንደው መጀመሪያ ገና የነገሯን ጫፍ እንደሰማን ነው እነዛኞቹ ወገኖች ግን ነገሩን ከወገቡ ላይ የሚጀምሩት ነገር አያስደስተኝም ወገቡ ላይ ማለት ከመሃሉ ማለት ነው ማን ነው የሰሜን ዝን የመጣው ባዶ ያደረገው መንገዱን ማን ነው ወደ አስመራ የተኮሰው ወደ ባህር ዳር የተኮሰው ወደ ጎንደር የተኮሰው ማን ነው
ለምንድነው እዚህ ላይ አልፈን አልፈን እዚህ ላይ ምን ይዘው? ስለዚህ ተጋብዘው ከሆነ የጋበዘው ህወሓት ነው ጋበዘው ከተባለ። ምክንያቱም ግብዣ በወረቀት ብቻ መሆን የለበትም። ለጸብ መጋበዝ ደግሞ በወረቀት አይደለም የሚጋበዘው። ስለዚህ እኔ አሁንም ቢሆን ይሄ ታሪካዊም ነገር ነው። የኢትዮጵያ መንግስት ግልጽ ነው ማየት አለበት ማለት አስተ ተሰርቶ ሊሆን ይችላል በህወሓት በኩል እንዳሉኝ ጀምሯል። ራስ ህወሓትም ያመነው ነው እንዳደረገ ማለት ነው። ግን የኢትዮጵያ መንግስት ከዛ በኋላ ዝም ብሎ ማየት አለበት? ዝም ብሎ ማየት የለበትም። የመጀመሪያው ነገር ግልጽ ማድረግ ነው ያለበት። ሂደቱ ምንድነው? ለምሳሌ የኛ ነው አሁን እኛ ሄደናል ብያለሁ አይደል? ቦታው ላይ በአይናችን አላየንም። መቀሌ ውስጥ አለ የሚልህም የለም። የመቀሌም ህዝብ ግን የሚልህ በዛ በኩል አለ ነው የሚልህ። ከመቀሌ ህዝብ በተጨማሪ ደግሞ ከዛ የመጡ ሰዎች አሉ፣ አይተናል ብለው የሚናገሩ ሰዎች አሉ። እነሱ ያሉትን በቀጥታ ነው ያስተላለፉ፣ እንደዚህ ብለውናል። እንግዲህ ቅድም እንዳልኩ ለሌላው ብቻ አይደለም ታሪክ የሚሆነው ለእኛም ጭምር ነው። ያየነውን የሰማነውን በትክክል ማስተላለፍ አለብን። የሚያይም የሚታዘብም ታሪክም ህዝብ አለ። ስለዚህ እኛ ያነጋገርናቸውን ሰዎች ጠቅሰን፣ እንደውም አንዱ ስጋት የነበረው ኤርትራ ወታደር ወደ መሀል እንዳይገባና እንዳያጠቃን የሚል ስጋት አለን የሚሉ ሰዎች አሉ። ይህን ሁሉ አስተላልፈናል። ይህን ደግሞ ለፌዴራል መንግስት እና ለሚመለከታቸው ባለስልጣን ብቻ ሳይሆን ለህዝብ መግለጽ ብቻ ሳይሆን እዚያ ካለው ጊዜያዊ አስተዳደር ጋራ ይሄ ነገር አለ፣ በአፋጣኝ መፍትሄ መሰጠት አለበት። እንግዲህ ክልል ውስጥ ከሚንቀሳቀሱ አምስት ፓርቲዎች ኢዜማ አንዱ ነው። ስለዚህ ክልሉ የኔ ነው የኔም ጭምር ነው አገሩ የኔ ነው እንደሚል ፓርቲ ኃላፊነታችን ተወጥተናል የሚል እምነት አለን። አሁንም ዝም ብሎ መቀመጥ የለበትም፣ መገለጽ አለበት በደንብ። ሂደቱ ምንድን ነው? ውጤቱ ምንድን ነው? አሁን ያለበት ሁኔታ ምንድን ነው? ወደፊትስ እንዴት ነው የሚሆነው? እንዴት ነው ኢንተርቴን የምናደርገው ይህንንስ ጉዳይ በተመለከተ የሚለው በደንብ መገለጽ እንዳለበት እናምናለን። መልካም። ወደ ኢዜማ ወደ ፓርቲያችን እንምጣና ከዚህ በፊት ሌሎች ጓዶች አቶ አንዱ አለም እዚህ መጥተው ጠይቂያቸዋል። ሌሎችም ዘላለም መጥቶ ነበር መሰለኝ። ዘላለም መጥቶ ነበር ግን ሊያረካኝ ያልቻለ መልስ ነው እና እርስዎን መጠየቅ ግድ ይለኛል። የድርጅቱ ሊቀመንበር ስለሆኑ ለምንድን ነው ኢዜማ ከብልጽግና ጋር ወዳጅ ነው ቤተሰብ ነው አንድ አይነት አላማ አላቸው እስከ ማለት ድረስ በወረቀት የሚወጣው እንትን የሚለው ድረስ የምትታሙት ለምንድን ነው ብላ ያስባሉ? ወይም ደግሞ ብልጽግናና ኢዜማ አንድ ናቸው ወይም የብልጽግና የኢዜማ ደጋፊ ነው ኢዜማ የብልጽግና ደጋፊ ነው ተብላችሁ ስማችሁ ይነሳል በተደጋጋሚ። እንደው ዝም ብለው ማህበራዊ ሚዲያ ቢከፍቱ ከአስሩ አንድ ሰው ይህን ብሎት ሊያገኙ ይችላሉ። በተደጋጋሚ ነው የሚባለው። ለምንድን ነው በእርሶ እይታ አጥንታችሁታል? ስለምንድን እንደምትባሉ እንግዲህ ሀሜት ከሆነ ሚያማውን መጠየቅ ነው። እሱ ሊሆን ይችላል። ግን ታሚም ምን ይላል የሚለው በአጠቃላይ እንትኑን በተመለከተ ግን የፓርቲንና የሀገርን ጉዳይ በትክክል አለመለየት ይመስለኛል። እና እንደ ኢዜማም አዲስ አካሄድ ይዘን ስለመጣን ይመስለኛል። እንዴት ነው አዲስ የሚሆነው? ለምሳሌ የሌሎች ሀገሮች ፓርቲዎች ለምሳሌ የአውሮፓ የአሜሪካ ምናምን ፓርቲዎች የሚወዳደሩበትን ጉዳይ ግልጽ ያደርጋሉ። እንዲሁም አሜሪካ አሁን አጥብበው ሪፐብሊካን እና ዲሞክራቶች በውጭ ጉዳይ ፖሊሲ ብቻ ነው የሚከራከሩት፣ በሌላው ኦልሞስት ተመሳሳይ ሆነዋል። በእኛም በኩል እንደ ኢዜማ ያለን አቋም የለውጥ የሽግግር ወደ ዲሞክራሲ የመሄድ ህልም ነው ያለን። ያንን ለማድረግ ደግሞ አገራዊ ጉዳዮችንና እንደ ፓርቲ የምንወዳደርባቸውን ጉዳዮች መለየት አለብን። ለምሳሌ ኢትዮጵያ እንደ ሀገረ መንግስት መቀጠል አለባት በሚለው ላይ መስማማት አለብን። ከማንም ጋር ሊሆን ይችላል፣ የግዴታ ከገዢ ፓርቲ ጋር አይደለም። እሱ አክተር ስለሆነ ካልሆነ በስተቀር ስለዚህ የኢትዮጵያ ሉዓላዊነት ግዛት ስርዓተ መንግስቱ መቀጠል ላይ ምንም ኮምፕሮማይዝ አያስፈልግም። መንግስቱ ንጉሳዊ ሊሆን ይችላል፣ ምንድን ነው የሚባል ዲሞክራቲክ ሊሆን ይችላል፣ ዲክቴተር ሊሆን ይችላል፣ የጠቅላይ ሚኒስትር የፕሬዚዳንት ዋቴቨር ሊሆን ይችላል። ስርዓቱ ያለበት ግን እንደ ሀገረ መንግስት መቀጠል አለበት። እንደ ሀገረ መንግስት እንዲቀጥል ደግሞ የምትስማማባቸው ነገሮች አሉ። ለምሳሌ ዳር ድንበር ሲደፈር እኩል መቆም አለበት። በአባይ ጉዳይ ለምሳሌ እኔ እንጃ በመግለጫ ገዢው ፓርቲ ራሱ የቀደመን አይመስለኝም። በአባይ ጉዳይ ላይ ተመሳሳይ ነው መሆን ያለብህ። የብሔር ፓርቲ ይሁን አገር አቀፍ ፓርቲ ይሁን ገዢ ፓርቲ ይሁን ሁሉም አንድ ላይ ነው መቆም ያለበት። ሁለተኛው ምናልባት አንድ ያደረገን ፓርቲዎችን ብቻ ሳይሆን የሃይማኖት አባቶችንም አርቲስቶችንም አንድ ያደረገው የኮሮና ኬዝ
የወታደር ወረራ ባይሆንም ሌላ ወረርሽኝ ስለሆነ እንደዚህ በመሳሰሉ ነገሮች ላይ አንድ ላይ መቆም አለብ። ዘን በመትወዳደርበት ነገር ላይ ደግሞ በፖሊሲ አልቻለም በቃሉ አልቻለም ብቻ ሳይሆን የሚቻለው በዚህ መንገድ ነው ይያ ማራጭም በየመምጣት አለብኝ በሚል እንደሰማው 42 የፖሊሲ ሰነድ አዘጋጅተናል። ግን ይሄንን ነገሮችን ለመለየት አንደኛ ለመፈልግ ሁለተኛ አለመቻል እነዚህ ተደምረው አንድ ነው እናምን ይላል። ጉዳት ብቻ አይደለም ያለው ይሄ በጣም ብዙ የሰከኑ ሰዎች አካሄዱ ትክክል ነው እንዲህ ነው መሆን ያለበት ብለው የሚያስቡም አሉ። ፍለጠው ቁረጠው የሚሉ ደግሞ ቅድም እንዳልኩ በዛኛው መንገድ ይለመዱ ደግሞ እንደዛ ይላሉ። ግን ቅድም ስትጠቅሰው ነበረ እኛ እኮ የወረዳ ሊቀመንበር የሞተብን ሰዎች ነን። በጣም ብዙ ሰዎች የታሰሩብን ሰዎች ነን። ታስረን የነበረን ሰዎች ነን። በጣም ብዙ የህይወት ምስቅልቅል የደረሰብን ሰዎች ነን። በእነዚህ ሰዎች በእነዚህ በምንወዳደራቸው ሰዎች ማለት ነው። ግን እነዚህም ኢትዮጵያውያን ናቸው ብለን እናስባለን እናምናለን። በጣም ወሳኝ ነገር ስለሆነ ደግሜ ልንገር፣ የዚህ ሀገር ጉዳይ የኛ ጉዳይ ብቻ አይደለም፣ የሌሎች ተቃዋሚ ፓርቲዎችም መንግስት ውስጥ ያሉ ሰዎችም ጭምር ጉዳይ ነው። የእነሱም ሀገራቸው ናት። እነሱም ይመለከታቸዋል፣ እነሱም ያስባሉ፣ እነሱንም ግድ ይላቸዋል። ለምን መሰለህ? አንድ ቤት ውስጥ ሆነ ቤቱ ተቃጥሎ አንተ ከነ ከረባትህ የምትወጣበት ሌላኛው የሚያርበት ምንም ሳይንስ ምንም መንገድ የለው። ስለዚህ አስፈተን ነው የምናየው። ይሄ አካሄድ ከማውገዝ ያለፈ አማራጭ የማምጣት አካሄድ አልተለመደም ኢትዮጵያ ውስጥ አላስኬደም። በመሰረታዊ ሁኔታዎች ላይ ምሳሌ ህገ መንግስቱን በተመለከተ ያላችሁ አቋም ከብልጽግና ጋር የሚቀራረብ ሆኖ ይመጣል። አንዳንዴ ብልጽግና ምሳሌ ህገ መንግስቱ እንደማይለወጥ እንደማይቀየር በጎን ያወራል። በሌላ ጉድኑ ደግሞ ህገ መንግስቱን አልቀበለውም። ምሳሌ የአማራ ብልጽግና ህገ መንግስቱን አልቀበለውም ይላል። የኦሮሚያ ብልጽግና ደግሞ ህገ መንግስቱ ህልውናችን ይላል። በአዲስ አበባም ጉዳይ እንደዚህ ኢዜማን አንዱ ከሚያሳምኑት አንዱ ጉዳይ ይመስለኛል። ይህን በእንዲህ እንዳለ ግን ዋነኛ የዚች ሀገር ችግር መዋቅራዊ ነው ተብሎ ይታመናል። እና ይሄ መዋቅራዊ ችግር ከመሆኑም በላይ ደግሞ ዋነኛ የልዩነት መነሻው ህገ መንግስቱ ነው። ስለዚህ ይሄ ህገ መንግስት መቀየር አለበት፣ መሻሻል አለበት፣ ቅድሚያ ህገ መንግስታዊ ለውጥ ያስፈልገናል የሚሉትን ደግሞ ኢዜማ በተዘዋዋሪ ተቃውሟቸዋል። በሂደት ነው መስተካከል ያለበት ይላል። እንዴት ነው ይህንን ጉዳይ እየተቃወማችሁ እናንተ የተሻለች ሀገር የተሻለች ኢትዮጵያዊነት የምታመጣ ሀገር ልታመጡ ያሰባችሁት በምን ሂደት ነው? ጥያቄ እንድጠይቅ ነው እንጂ መልስ እንድትመልስ አይፈቀድልም። ማለት ጥያቄውን አንተ ጠይቅና መልሱ ለእኔ ትተዋለህ። የመጀመሪያው ይህን ተቃውመናል ወይ ነው። ይህ ትክክል አይደለም። እንዲሁም ህገ መንግስቱ መቀየር አለበት ብለው ከሚከራከሩት የመጀመሪያዎቹ ተሰላፊዎች እኛ ነን። በቃሉ እንዴት እንደሚቀየር ጠይቀው እስቲ። ይቀየር የሚልን ሰው ማለት ከዜማ ውጭ ያለው እሱ ማምጣት ይችላል። ምሳሌ አሁን በእናንተ መቀየር አለበት ብላችሁ ታስቀምጣላችሁ። ካስቀምጣችኋቸው ሶስት ነው አራት ዋና ነጥቦቻችሁ ወደ 11 የሚደርሱም አሉ። አንደኛው ህገ መንግስቱ ይቀየራል መቀየር አለበት ብሎ ያምናል። በህዝብ ይሁንታ ይላል ያስቀምጣችሁት ማለት ነው። ያ ማለት ህገ መንግስታዊ በሆነ መንገድ ማለት ነው። ለዛ ነው እንዳትመልስ ያልኩ። ደግሞ ምንድን ነው በቀኛው ላይ ብዬ ስለመጣው ግራ ጥያቄዎችን አልመልስም። ይኸውልህ አንድ ነገር እንቀይር ስትል እንዴት እንደምትቀይረው ጨርሰ ማሰብ አለብህ። ለምሳሌ ስለ ሽግግር መንግስት ወይ የሽግግር ምክር ቤት ምናምን ሲባል ሰምተሃል። እንደዚህ አይነት ተቋቁሞ እንዲሰራ ተፈልጎ ነበር መጀመሪያ አካባቢ ኤኤንኤን ላይ ያለ ይመስለኛል እኛ ሁሉ ብለነው ነበር። ግን በወቅቱ ለዶክተር አብይና ለለውጥ ኃይሉ የነበረው ድጋፍ አንደኛ፣ ሁለተኛ ደግሞ በወቅቱ የነበሩ ፓርቲዎች ብዛትና በአንድ ሆነው በአንድ በኩል ሆነው ገዢውን ፓርቲ መሟገት አለመቻል ያንን ምክር ቤት እንዳናቋቁም አደረገ። ስለዚህ ስቴፑ ምንድን ነው? የመጀመሪያው ነገር 100% ውክልና የያዘውን የኢህአዴግ ወይም አሁን ብልጽግና የሆነው ፓርቲ በቀየረ መልኩ የተወሰነ ውክልና እንዲገባ ማድረግ፣
ከዛ ውጪ ምንም ሜዳ ለተነጋገርበት የምትችል ሐሳብ አብስለህ ለውሳኔ የምታቀርብበት መንገድ የለም። ስለዚህ ይሄንን ልናየው ምን ይችላል? አስበን አውተን አውርደን ተነጋግረን ተከራክረን ይሄ የኦሮሞ ብልጽግና እንደዚህ ይላል ያማራ ብልጽግና እንደዚህ ይላል የምትለው መቼም እንደዚህ አይነት ልዩነት አታጣምበቃሉ። እኛም ውስጥ ሌላውም ውስጥ በጣም ልዩነቶች አሉ። ልዩነት ከሌለ ደግሞ ሰው መሆን ሁለት መሆንም ምናምንም አያስፈልግም። አንድ ነገር ግን በእርግጠኝነት የምነግርህ ሁሉም ሰው ከጫፍ እስከ ጫፍ የህገ መንግስቱ መሻሻል ላይ ተስማምቷል። ኢቭን ህወሓትም ከመሄዱ በፊት ተስማምቶ ነበር። የትኛው አንቀጽ ነው እንዴት ነው ምንድነው ዘዴብሊዝን ዘዲቴል ይባላል አይደል? እንዴት ነው እሱ የሚሰራው ላይ ነው ልዩነት የነበረው። መሻሻሉ ላይ እኔ የኦሮሞ ብልጽግናም ልዩነት ያለው አልመሰለኝም። በተለያየ ጊዜ እንትን ሲያ የትኛው አንቀጽ ላይ ልትለያይ ትችላለህ። ስለዚህ የኛ እምነት መጀመሪያ ምርጫ አድርገን ሁሉም ወረዳ፣ ሁሉም ዞን፣ ሁሉም ክልል በተቻለ መጠን የተሻለ ውክልና ኖሮት አሁን ካለው አሁን ምንም ውክልና የለም 100% ነው። ምንም 99 እንኳን ቢሆን እንደ በፊቱ እንደ ግርማ ሰይፉ አንድ ሰው እንኳን ቢኖር አሁን ምንም አንድም ሰው የለም። ስለዚህ ይሄንን ስቴፕ የማስቀመጥና ጨርሶ የማሰብ ነው እንጂ ህገ መንግስት በማሻሻል ጋር ለምን ሪፈረንደም ምሳሌ እንዲካሄድ የሚጠይቁ ኃይሎች ነበሩ ያኔ። አሁን ያነሱልኝ የመሰባሰቡ ሐሳብ ነበር። በምን ጉዳይ እንደተቋረጠ ማን ይሰበሰው እንደነበረ በእርግጥ ግልጽ አልነበረም። ዝም ብሎ የግላሽ ትግል ሪፈረንደም እንዲካሄድ ማድረግ ይቻል ነበር። ማለት ህገ መንግስቱ መሰረታዊ ችግራችን ነው። ህገ መንግስቱ መተከልን አሳይቶናል፣ ወለጋን አሳይቶናል፣ ትግራይን አሳይቶናል፣ ቡራዩን አሳይቶናል። ማለት ሙሉ ትሬለሮችን አይተናል እዚህ ሀገር ያሉት ነገሮች። ስለዚህ በሪፈረንደም ይቀየር ሲባል ብዙ ሰዎች ሲያነሱ ዜማ በምርጫ ሂደት ውስጥ አልፈን ከዛ በኋላ የሚመጣ ሂደት እንቀይረዋለን ይላል። ሪፈረንደሙን ለምን ጠላችሁት ነው? ምን ላይ እንቆም? በቃሉ አሁን ይኸውልህ ህገ መንግስቱ ዝም ብሎ አንቀጽ 39ን ብቻ አትይ፣ የፓርቲዎች ማቋቋሚያ አዋጅም አለበት። እንደ ፓርቲ የምትቆምበት ከህገ መንግስቱ ተነስቶ ነው። የፓርቲዎች ማቋቋሚያ አዋጅ የተሰራው ምርጫ ቦርድ ይቆም። አሁን ዝም ብሎ አንዱን ሳይድ ብቻ አይደለም። ሁለተኛ ማንን ወክለ ነው የምትመጣው? እንዴት ሆነ ነው የምትመጣው? ሁሉም የዚህ ብሔረሰብ ተወካይ ነኝ፣ የዚህ አካባቢ ተወካይ ነኝ፣ የዚህ ሃይማኖት ተወካይ ነኝ እያለ ይመጣባል። ፓርቲዎች በስርዓት ሪፈረንደም ያካሄዱት ህዝቡ ነው ሪፈረንደም የሚያካሄደው አይደለ? የፓርቲ ውክልናማ ችግሩን ያመጣብን ነው ህዝብ ነው ወክል ይመጣለው የሚለው። በዚህ ሀገር መቼም ህዝብ ችግሩ ነው ያውቅ። ፓርቲዎች ወይም በፓርቲ የተደራጁ በአብዛኛው ኢንተረስት ግሩፖች ናቸው ችግሩን የሚፈጥሩት። እነሱ ስርዓት ይዘው ህዝብ ወክለው ይምጡ ነው እንጂ ጥያቄውማ የፓርቲዎች ነው በአብዛኛው ማለት ነው። ወይም የሚመጣው በፓርቲዎች በኩል ነው እንዳልከው፣ ችግሩን የሚፈጥረው ህዝብ ላይ ነው። የሚራቀቁበት ግን ፓርቲዎች ናቸው ወይም ኤሊቶች ናቸው። ስለዚህ እነሱ በስርዓት የሚመጡበት መንገድ ሌላ ስለሌለ ነው በዚህ እንሂድ ያልነው እንጂ በዚህ ይቀር ይሰረዝ ምናምን እንደማለት ቀላል ቢሆን እኔ አሁን እዚህ ፊትህ እላለሁ፣ ግን እሱ አይደለም።